አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አርማጅ ተመልካቾቻችን፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ሐምሌ 14 2016፣ ብዙዎቻችሁ በጉጉት የምትጠብቁትንና ብዙዎቻችሁ የምትፈልጉትን የውጭ ሀገራት ብሮች ምንዛሬ መረጃ፣ በጥቁር ገበያ ስንት ሲመነዘር ዋለ የሚለውን አሰናድተን ወደ እናንተ ይዘንላችሁ ቀርበናል። በዛሬው ዝግጅታችንም የ17 ሀገራትን የጥቁር ገበያ ሐዋላ ምንዛሬ ጨምሯል ወይስ ቀንሷል የሚለውን ወደ እናንተ የምናደርስ ሲሆን፣ ከዛ በፊት ግን ውድ የቻናል ቤተሰቦች በትናንትናው ዕለት የተሰማ አዲስ መረጃ አለ። ኢትዮጵያ ውስጥ ያሉ ንግድ ባንኮች የተለያዩ የኢንቨስትመንት ዘርፎች ላይ እንዳይሰማሩ የነበረው መመሪያ በ2009 ዓመተ ምህረት እንደነበር የሚታወስ ነገር ነው። አሁን ላይ ታዲያ ያ መመሪያ በአዲስ መመሪያ ተተክቶ የተለያዩ አይነት የንግድ ባንክ ቦታዎች ማለት ነው በተለያዩ ኢንቨስትመንት ዘርፎች ላይ እንዲሰማሩ ፍቃድ መሰጠቱ ተሰምቷል። ታዲያ ይህ መመሪያ እንግዲህ በአዲስ መልክ እንደዚህ መሰራቱ ለንግድ ባንኮች ብዙ አማራጭ እንዲኖራቸው ያደርጋል እያልን ይህንን ፕሮግራም እስከ መጨረሻው ድረስ ላይክ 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ኮሜንት መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክብራን ተመልካቾቻችን ከተለያዩ ዌብሳይት ድረገጽ ላይ ያገኘነውን የጥቁር ገበያ ምንዛሬ ውሎ ወደ እናንተ የምናደርስ ይሆናል። የንግድ ባንክ መረጃን ደግሞ ወደ መጨረሻ ላይ በማስከተል የምናደርስ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ እያልን በዛሬው ዕለት አንድ የአሜሪካ ዶላር 115 ብር ከ99 ሳንቲም ሲመነዘር 100 የአሜሪካ ዶላር 11599 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት እንግዲህ አንድ የአውስትራሊያ ዶላር 77 ብር ከ25 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7725 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። እንግዲህ ክብራን ተመልካቾቻችን ዛሬ በተወሰኑ ብሮች ላይ ቅናሽ ታይቷል። ያለውን መረጃ ደግሞ ወደ እናንተ ማድረስ የኛ ግዴታ ነው። እናንተ ውስጥ ለውጥ እየተጻጻፋችሁ መነጋገራችሁን እንዳትረሱ። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 31 ብር ከ60 ሳንቲም ሲመነዘር 100 የኳታር ሪያል 3160 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 15 ብር ከ40 ሳንቲም ሲመነዘር 100 የቻይና ዩዋን 1540 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 128 ብር ከ50 ሳንቲም ሲመነዘር 100 የስዊስ ፍራንክ 12850 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላው እንግዲህ በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 380 ብር ከ10 ሳንቲም ሲመነዘር 100 የኩዌት ዲናር 38010 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 31 ብር ከ70 ሳንቲም ሲመነዘር 100 የዱባይ ድርሃም 3170 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ ሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 30 ብር ከ40 ሳንቲም ሲመነዘር 100 የሳውዲ ሪያል 3040 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ በምንዛሬ ደረጃ የዓለማችን ቁጥር ሁለት ያለችው የባህሬን ዲናር ናት። በዛሬው ዕለት አንድ የባህሬን ዲናር 308 ብር ከ10 ሳንቲም ሲመነዘር 100 የባህሬን ዲናር 30810 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኦማር ሪያል ነው። በዛሬው ዕለት እንግዲህ አንድ የኦማር ሪያል 304 ብር ከ40 ሳንቲም ሲመነዘር 100 የኦማር ሪያል 30440 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ ዩሮ ነው። በዛሬው ዕለት አንድ ዩሮ 126 ብር ከ70 ሳንቲም ሲመነዘር 100 ዩሮ 12670 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ፓውንድ ስተርሊ ነው። በዛሬው ዕለት አንድ ፓውንድ ስተርሊ 148 ብር ከ40 ሳንቲም ሲመነዘር 100 ፓውንድ ስተርሊ 14840 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል
ጨምሯል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 85 ብር ከ70 ሳንቲም ሲመነዘር 100 የካናዳ ዶላር 8570 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሻኪን ነው። በዛሬው ዕለት አንድ የእስራኤል ሻኪን 31 ብር ከ70 ሳንቲም ሲመነዘር 100 የእስራኤል ሻኪን 3170 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 11 ብር ከ01 ሳንቲም ሲመነዘር 100 የስዊድን ክሮን 1109 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላው የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርክ ሊሬ 3 ብር ከ54 ሳንቲም ሲመነዘር 100 የቱርክ ሊሬ 354 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላው የኢጂፕሽያን ፓውንድ ነው። በዛሬው ዕለት አንድ የኢጂፕሽያን ፓውንድ 2 ብር ከ53 ሳንቲም ሲመነዘር 100 የኢጂፕሽያን ፓውንድ 253 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ ከዌብሳይቱ ያገኘነው መረጃ ያመለክታል። እንግዲህ በትናንትናው ዕለት የንግድ ባንክን የምንዛሬ መረጃ ወደ እናንተ የምናደርስ ይሆናል። በዛሬው ዕለት እሁድ ስለሆነ ግን መረጃውን እንግዲህ እናንተም የምታውቁት ነገር ነው። እንግዲህ አንድ የአሜሪካ ዶላር በትናንትናው ዕለት 57 ብር ከ45 ሳንቲም ሲመነዘር መዋሉን ከንግድ ባንክ ያገኘነው መረጃ ያመለክታል። ሌላው የአውስትራሊያ ዶላር ነው። በትናንትናው ዕለት የአውስትራሊያ ዶላር 35 ብር ከ49 ሳንቲም ሲመነዘር ውሏል ማለት ነው። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 15 ብር ከ29 ሳንቲም በንግድ ባንክ ሲመነዘር ውሏል ማለት ነው። የስዊስ ፍራንክ ነው። አንድ የስዊስ ፍራንክ 70 ብር ከ72 ሳንቲም በንግድ ባንክ ሲመነዘር ውሏል ማለት ነው። አንድ የኩዌት ዲናር በንግድ ባንክ 188 ብር ከ72 ሳንቲም ሲመነዘር ውሏል ማለት ነው። ሌላው የሳውዲ ሪያል ነው። አንድ የሳውዲ ሪያል 15 ብር ከ05 ሳንቲም በንግድ ባንክ ሲመነዘር ውሏል ማለት ነው። ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው። እንግዲህ በንግድ ባንክ ዩናይትድ አረብ ኤምሬትስ 15 ብር ከ71 ሳንቲም ሲመነዘር ውሏል ማለት ነው። አንድ የባህሬን ዲናር 145 ብር ከ99 ሳንቲም በንግድ ባንክ ሲመነዘር ውሏል ማለት ነው። አንድ ኦማር ሪያል 144 ብር ከ01 ሳንቲም በንግድ ባንክ ሲመነዘር ውሏል ማለት ነው። አንድ ኦማር ሪያል 65 ብር ከ25 ሳንቲም በንግድ ባንክ ሲመነዘር ውሏል ማለት ነው። ፓውንድ ስተርሊ 70 ብር ከ25 ሳንቲም በንግድ ባንክ ሲመነዘር ውሏል ማለት ነው። አንድ የካናዳ ዶላር 38 ብር ከ75 ሳንቲም በንግድ ባንክ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሪሌ 0 ብር ከ79 ሳንቲም በንግድ ባንክ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በትናንትናው ዕለት የስዊድን ክሮን 4 ብር ከ95 ሳንቲም በንግድ ባንክ ሲመነዘር ውሏል ማለት ነው። ሌላውና የመጨረሻው የእስራኤል ሻኪን ነው። በትናንትናው ዕለት እንግዲህ የእስራኤል ሻኪን 15 ብር ከ95 ሳንቲም በንግድ ባንክ ሲመነዘር መዋሉን እንግዲህ ከንግድ ባንክ እንዲሁም ከጥቁር ገበያ ያለውን መረጃ ሳንጨምር ሳንቀነስ ወደ እናንተ አድማጭ ተመልካቾቻችን ጆሮ አድርሰናል ማለት ነው። እንግዲህ ቪዲዮ ላይክ ሸርሸር እያደረጋችሁ ለወዳጅ ዘመድ አጋሩልን እያልን እንግዲህ ለዛሬ እያቀረብንላችሁ መረጃ ብዙዎቻችሁ የጥቁር ገበያን መጀመሪያ አስቀድምልን ባላችሁን መሰረት ከዚያም ደግሞ የንግድ ባንክን በማስከተል ለእናንተ አድርሰናል። ቪዲዮ ላይክ ሸርሸር ማድረጋችሁን አትርሱ። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ እንላለን።